አይነንዬ እሺ አሁን ስለ ኦብጀክት ኦሪየንትድ ፕሮግራሚንግ መገለጫዎች እያወራን ነው አይደለ? አንደኛው ያየነው እንግዲህ ሶስት አሉ ነንዬ ኦብጀክት ኦሪየንትድ ፕሮግራሚንግ በዋናነት የሚገለጽባቸው። ስለ ኦብጀክት ኦሪየንትድ ፕሮግራሚንግ ካወራን ኢንካፕሱሌሽን፣ ኢንሄሪታንስ እና ፖሊሞርፊዝም እነዚህ ሶስቱ የኦብጀክት ኦሪየንትድ ፕሮግራሚንግ መገለጫዎች ናቸው። ኢንሄሪታንስ፣ ኢንካፕሱሌሽን፣ ፖሊሞርፊዝም እነዚህ ሶስቱ ኦብጀክት ኦሪየንትድ ፕሮግራሚንግ ትላልቅ ኮንሴፕቶች ናቸው። በቃ ትላልቅ ኮንሴፕቶች ናቸው። የመጀመሪያውን ቅድም አየና በምሳሌ የመጀመሪያው ኢንሄሪታንስ ነው። ኢንሄሪታንስ በኦብጀክት ኦሪየንትድ ፕሮግራሚንግ ክላሶች እርስ በርሳቸው እንዲዋለዱ ወይም ደግሞ እርስ በርሳቸው ፓረንት ቻይልድ ሪሌሽንሽፕ እንዲኖራቸው አድርገን ስንሰራ ያ ኢንሄሪታንስ ይባላል። ፓረንቱ ክላስ ሱፐር ክላሱ ይባላል። ቻይልዱ ክላሱ ደግሞ ሰብ ክላሱ ይባላል። በእኛ ምሳሌ መሰረት ፐርሰን ሱፐር ክላስ ነው፣ ኢምፕሎይ ሰብ ክላስ ነው። ከፐርሰን ምን ወረስን? ኔም የሚባለውን ቫሪያብል እና ጌት ኔም የሚባለውን ሜትድ ወረስን። ይሄ አይነት ሪሌሽንሽፕ ኢንሄሪታንስ ይባላል። ኢንሄሪታንስ አንድ ራሱን የቻለ ትልቅ እንትን ነው፣ ትልቅ ኮምፖነንት ነው በሶፍትዌር ኢንጂነሪንግ። ያ የመጀመሪያው የኦብጀክት ኦሪየንትድ መገለጫ ነው። ምሳሌ እዚህ ጋር ስታፍ ፐርሰን ቢኖር ወይም ስታፍ ቢኖር ስታፍ የሚባል ወይም እኛ ፐርሰን ነው ያለው፣ ከፐርሰን ሴክሬተሪ እና ከፐርሰን ፕሮፌሰር ሊመጡ ይችላሉ። ስታፍ የሚባል ክላስ ቢኖር ላይክ ስታፍ ወይም ፐርሰን ስም አድራሻ ምናምን ቢኖረው ሁለቱ ደግሞ እነዛን ይወርሳሉ ማለት ነው። ሲጻፍ ቅድም እንደ ጻፍ ነው ሴክሬተሪ ከስታፍ ፐርሰን ኤክስቴንድ ያደርጋል። ስታፍ ፐርሰን ፕሮፌሰር ከስታፍ ፐርሰን ኤክስቴንድ ያደርጋል። ያችን የተጠቀምንባት ኪወርድ ማናት? ኤክስቴንድስ። ኤክስቴንድስ ካለን በጃቫ ፕሮግራሚንግ ምን እያለን ነው? ኢንሄሪታንስ እያወራ ነው። እዚህ ጋር ሳምባዲ ኢንሄሪት እያደረገ ነው፣ እየወረሰ ነው ብለን እንላለን ማለት ነው። ይሄ የመጀመሪያው ኮንሴፕት ነው ኢንሄሪታንስ ላይ። ሌላኛው ምሳሌ ስኩዌር የሚባል ክላስ ቢኖረን ስኩዌር ደግሞ ከስኩዌር ደግሞ ማን ሊወርስ ይችላል? ኪዩብ ሊወርስ ይችላል ማለት ነው። ይሄ እንግዲህ አናዳር ምሳሌ ነው። ሌላ ያየነው ትልቁ ነገር ምንድነው? አክሰስ ሞዲፋየር ነው። ወይም ደግሞ የምንጽፋውን ኮድ የምንፈጥራቸውን ፊልዶች እና ሜትዶች ማን እንዲያየው ነው የምንፈልገው? ፐብሊክ ካረግ ነው ሁሉም ያየዋል። ፕሮቴክትድ በኢንሄሪታንስ ሪሌሽንሽፕ ውስጥ ያሉት ያዩታል። ፕራይቬት ከሆነ ደግሞ የኦብጀክት ብቻ ነው የሚያዩ፣ ወይም ደግሞ እዚህ ክላስ ውስጥ ብቻ ነው አይዲ አክሰስ የምትደረገው። ከወጣሁኝ እዚህ ጋር መጥቼ አየላሁን ማናጀር ነው አይደል? አየለ ዶት አይዲ ብል አላገኛትም። ምን ስለሆነች? ፕሮቴክትድ ፕራይቬት ስለሆነች ማለት ነው። አክሰስ ሞዲፋየሮች ለኢንሄሪታንስ የራሳቸው የሆነ እንትን አላቸው። አንድ የኢንሄሪታንስ ኮንሴፕት ናቸው። ፐብሊክ፣ ፕራይቬት፣ ፕሮቴክትድ። እነዚህ የጃቫ ኮንሴፕት ናቸው። ሲ ፕላስ ፕላስ ላይ ሌላ ታሪክ ሊኖር ይችላል ማለት ነው። ሌላ ኦብጀክት እንዴት ነው የምንፈጥረው? ኦብጀክት መፍጠር በራሱ አንድ ራሱን የቻለ ትልቅ ኮንሴፕት ነው። ኦብጀክት ኮንስትራክሽን ይባላል። ኦብጀክት እንዴት ነው የሚፈጠረው? አሁን እዚህ ጋር ካስተዋልሽኝ ኢምፕሎይ አበበ አልኩኝና ኒው ኢምፕሎይ አልኩኝ አይደል? ኒው ኢምፕሎይ ከዛ በኋላ ምን ሰጠሁት? ምንም አልሰጠሁትም። ታትስ ቀንፉን ከፈትኩኝ ዘጋሁኝ አይደለ? እዚህ ጋር ስመጣ ኢምፕሎይ ክላስ ላይ መጣልኝ። ከዘን ኦብጀክቴን አገኘሁኝ፣ ስራ መስራት ችያለሁኝ። ኦኬ በዚህ ጊዜ ምንድን ነው እየተደረገ ያለው? ወይም ደግሞ አንድ ክላስ ስፈጥር ምንም ነገር ካላልኩኝ በራሱ ምን ይኖረዋል? ዲፎልት ኮንስትራክተር ይኖረዋል። ወይም ደግሞ ባይ ዲፎልት የራሱ ኦብጀክት መፍጠሪያ ሜተድ ይኖረዋል። ዳትስ ዋይ እዚህ ጋር ኦብጀክት ኢምፕሎይ የሚባል ኦብጀክት መፍጠር ይቻላል። ያ ካልሆነ ግን የራሴን ኮንስትራክተር ልፈጥር ይገባል። እንዴት ነው ኮንስትራክተር የሚፈጠረው? ኮንስትራክተር ምንጊዜም ፐብሊክ ኪወርድን ይጠቀማል። ከዛ
የክላሱን ስም እጠቀማለሁ። ከዛ ቅንፍ ከፍታለሁ። ቅንፌ ውስጥ የምጠቀመውን እንትን ለቫሪያብሎቼ ከውጭ የሚመጣልኝን ፓራሜትር አስቀምጣለሁ። ለምሳሌ ስትሪንግ ኔም እፈልጋለሁኝ ከውጭ እንደዛ አደርጋለሁኝ። ደን ማንኛውንም ኔም ውስጥ ያለኝን ቫሪያብል በሚመጣልኝ ቫሪያብል እተካዋለሁኝ። ዚስ ኔም ዳት ኔም ልበል። በዛው ይህንን እግረ መንገድ ላሳየሽ ብዬ ነው። አሁን ዚስ የምትባል ኪወርድ ተጠቀምኩኝ። ዚስ ስል ይሄ ኪወርድ ማለቴ ነው። ይህንን እያመላከትኩ የዚህን ክላስ ኔም በዚህ ኔም ሙላልኝ። ለምን ባዶን አልተጠቀምክም? ባዶን ብጠቀም እንትን አለው ዋርኒንግ አለው። አሳይን ቱ ኢትሰልፍ ወይም ደግሞ ይህችን ኔም እራሷ ኔም ላይ አሳይን እያደረግኩኝ ነው። ልዩነት ይሄኛውን ኔም አክሰስ እያደረግኩት አይደለም። ሁለቱም ተመሳሳይ ኔም ስላላቸው ማለት ነው። ይሄኛው ፓራሜትር በዚህ ምክንያት የክላሴን ቫልዩ የክላሴን ኔም አክሰስ ማድረግ ከፈለግኩኝ ዚስ ኪወርድ እጠቀማለሁኝ። የዚህ ኦብጀክት ኔም ማለት ነው። በዚህ ጊዜ ሰላም ወረደ፣ ሰላም ሆነ። ይሄ ምን ይባላል? ኮንስትራክተር ይባላል። አሁን ኮንስትራክተር አለኝ። አሁን ፐርሰን የሚባል ኦብጀክት ልፍጠር። ፐርሰን ራንደም ፐርሰን ኒው ፐርሰን ብዬ ላውቁም። እዚህ ጋር ይቆምልኛል ወይ? ነው አይቆምልኝም። ምክንያቱም ኤረር አገኘሁኝ። ኤረር ምንድን ነው የሚለኝ? ኮንስትራክተርህ ስም ይፈልጋል፣ ስም ሳታሰጥ ሰው መፍጠር አትችልም እያለኝ ነው። ስለዚህ የግዴታ እዚህ ጋር ምን መስጠት አለብኝ? ስትሪንግ ኔም መስጠት አለብኝ። የዚህ ኔሜ ለምሳሌ ምን ተሰማ ልበለው፣ ደግሞ ስም አልጠፋም ለኔ ተሰማ ልበለው። አሁን ሰላም ወረደ። ራንደም ሰው ፈጥር ያለው ያ ሰው ግን ስሙ ማን ነው? ተሰማ ነው ማለት ነው። ይሄንን ሰው እንዴት ፈጠርኩት? ይሄኛውን ኮንስትራክተር በመጠቀም ማለት ነው። ይሄ ምን ይባላል? ኦብጀክት ኮንስትራክሽን ይባላል። ኦብጀክት ኮንስትራክሽን ይባላል። አሁን ችግሩ የሚመጣው ኢምፕሎይ ክላስ ጋር ስንሄድ ነው። አየሽልኝ? ኢምፕሎይ ክላስ ማናጀር ክላስ ደምቀዋል፣ ቀይ ተሰምሮባቸዋል። ኤረር አለ። ዋይ ምንድነው ኤረር ስል ፐርሰን ወይም ደግሞ ዋናው አባትየው ክላስ ኮንስትራክተር ስላለው ልጆቹም ኮንስትራክተር ሊኖራቸው ይገባል። ካለበለዚያ የፐርሰን ቫሊድ ተቀጽላዎች አይደሉም እያለኝ ነው። ስለዚህ የግዴታ ምን መስጠት አለብኝ? ኮንስትራክተር ፕሮቫይድ ማድረግ አለብኝ። ኮንስትራክተር ወይም ደግሞ ኦብጀክት መፍጠሪያ ሜትር ስሰራ የክላሱን ስም ሰጣለሁኝ። ከዛ በኋላ እዚህ ጋር የምቀበላቸውን ከዴታ ፊልዴ ጋር ተያያዥ የሆኑ ፓራሜትሮች አስቀምጣለሁኝ። አሁን አይዲ እፈልጋለሁ፣ ኔም እፈልጋለሁ፣ ዴት ኦፍ በርዝ እፈልጋለሁ። ዘን ከዛ ተነስቼ እነዚህን እሞላለሁ። አሁን አይዲ አለኝ አይደል? ዚስ አይዲ የሚመጣልኝ አይዲ ነው ማለት እችላለሁ። ዚስ ዴት ኦፍ በርዝ የሚመጣልኝ ይሄ ዴት ኦፍ በርዝ ነው እላለሁ። ዴት ኦፍ በርዝ ነው ማለት እችላለሁ። ኦኬ ይሄኛው ዴት ኦፍ በርዝ ይሄኛው ነው እላለሁ። ኦኬ ስቲል ግን ሃፒ አይደለም፣ ኤረር አለ። ኤረሩ ምንድን ነው? ከኢምፕሎይ ነው የተወለድኩት አይደል? ከፐርሰን ነው ኢምፕሎይ የተገኘው። ስለዚህ ምንጊዜም ሰብ ቻይልዶች ሲፈጠሩ ፓረንታቸውን አያይዘው መፍጠር አለባቸው። ፓረንታቸውን በምንድን ነው የሚያገኙት? ሱፐር ክላስን ተጠቅመው። ኔምን ለሱፐሬ እንዲህ አርጌ አሳልፋለሁኝ ማለት ነው። ሱፐር ኪወርድን ተጠቅሜ ወይም ደግሞ እዚህ ጋር ያለን ሱፐር ኪወርድ ተጠቅሜ አሁን እንደዚህ ካረኩኝ በኋላ ሶሪ ዴታ ታይፕ የለኝም ነበር። አምጣትቼዋለሁ። አሁን ሰላም ወረደ ማለት ነው። ይሄ ኢምፕሎይ ስፈጥር አይዲ ፈልጋለሁ፣ ኔም ፈልጋለሁ፣ ዴት ኦፍ በርዝ ፈልጋለሁ። አይዲ እና ዴት ኦፍ በርዝ እዚህ ናቸው ያሉት።
ግን ኔም ዲፋይን የተደረገው ፓረንት ነው ወይም ደግሞ ከፓረንት ክላሴ ነው የወረስኩት። ያንን የወረስኩትን እንዴት አድርጌ ነው ለፓረንቴ ማስተላልፈው ስል ሱፐር ኪወርድን በመጠቀም ምንጊዜም ፐርሰን ሱፐር ክላስ ነው፣ ኢምፕሎይ ሰብ ክላስ ነው። ሱፐር አሁን ሰላም ወረደ ማለት ነው። ሴም ቲንግ ማናጀር ጋር በመጣም ማናጀር ጋር ችግር አለ። እዚህ ጋር መጣለሁ እንበል ፐብሊክ ማናጀር ያስፈልገኛል። ማናጀር ስትሪንግ ኔም አለው፣ ኢንት ደግሞ አይዲ አለው። ኦኬ ዚስ ዶት አይዲ የመጣልኝ አይዲ ነው፣ ግን ኮንስትራክተሬ ሀፒ አይደለም፣ ምክንያቱም ፐርሰንን መፍጠር ስላልቻልኩ እስካሁን። ስለዚህ ምንጊዜም ሱፐሬን እጠራለሁ። ሱፐሬ ወይንም ደግሞ የወለደኝ ፐርሰን ምን ይፈልጋል? ፐርሰን ምን አለው? ኮንስትራክተር አለው። ኮንስትራክተሩ ደግሞ ስም አለው። ስም ዲፋይን የተደረገው ፐርሰን ውስጥ ነው። ዳን ኤቭሪቲንግ ናው ሃፒ። እዚህ ጋር ቅድም የፈጠርኳቸው ነገሮች ከዚህ በኋላ ትርጉም አይኖራቸውም። ኢምፕሎይ ለመፍጠር ስፈልግ አይዲ ልሰጠው ይገባል፣ ስም ልሰጠው ይገባል። ከዛ በኋላ ዴት ኦፍ በርዝ ኒው ዴት ብዬ ለጊዜው ይሄኛው አያሳስበንም፣ ኒው ዴት ሰጠዋለሁ። ሴም ቲንግ ሁለተኛው ሰው ስም አለው ከበደ፣ ከዛ ኒው ዴት ቫሊድ ዴፊኒሽን አይደለም፣ ለጊዜው አያሳስበንም ብዬ ነው እሱ ጋር እንትን ያልኩት። ፐርሰን የሚባል ሰው አለ፣ እሱ ተሰማ ነው፣ ራንደም ሰው ነው፣ ሰራተኛም አይደለም፣ ምንም አይደለም። ማናጀርን ስፈልግ ማናጀር ስም አለው አይደል? ይሄ ማናጀር አየለ ነው፣ አይዲው ደግሞ አንድ ነው፣ ይሄኛው አበበ ነው። ከዛ እዚህ ጋር ልምጣ፣ ሲስተም ዶት አውት ልበል፣ ሲስተም ዶት አውት ዶት ፕሪንት ኢምፕሎይ ዋን ልበል። ኢምፕሎይ ዋን አበበ ነው አይደል? አበበ ዳት ጌት ሚ ደ ኔም ብል ምንን አገኛለሁኝ? አበበን አገኛለሁኝ ማለት ነው። ኢምፕሎይ ዋን እና ማናጀር ዋንንም ላውጣው። ማናጀር ዋን ማናጀር ማን ነው? አየለ። ያየለን ኔም ስጠኝ ስል እዚህ ጋር ማንን አሁን ሴቭ ላድርገው። ለመጀመሪያ ጊዜ ፕሮግራማችን እየሮጠ ነው። ሶሪ ይህን ፕሮግራም ላሩጠው። ይሄኛውን ፕሮግራም አይደለም እያሮጥኩ ያለሁት፣ አፕሊኬሽን እዚህ ጋር መጣለሁኝ። ራን አስ ፈርስት ፕሮግራም አይደለም የምፈልገው፣ ራን ፋይል ኢምፕሎይ ዋን አበበ፣ ማናጀር ዋን አየለ ሆነልኝ ማለት ነው። ኦብጀክቱን እዚህ ጋር ነው የፈጠርኩት። ኔም የመጣው ከፐርሰን ነው። ኢንሄሪታንስን እዚህ ጋር ሳየን ሜትድ አላቸው፣ አትሪቢዩት አላቸው። ዲስ ዌይ ስራው ተሰራ ማለት ነው። ዳትስ ዋይ ሱፐር ኪወርድ አሁን እዚህ ጋር ተጠቀምናት። ሱፐር ኪወርድ ምንጊዜም ቻይልዳችን ላይ ሆነን ፓረንታችንን አክሰስ ማድረግ ስንፈልግ ልክ እዚህ ጋር እንዳደረግ ነው የምንጠቀማት ኪወርድ ናት። እሱን አሁን እንዳሳየውሽ እናሳያለን ማለት ነው። ኦኬ ሌላኛው ኮንሴፕት ምንድን ነው? አብስትራክት ክላስ። ዋት ኢዝ አብስትራክት ክላስ? Abstract class is a placeholder in a class hierarchy that represent a generic concept. An abstract class used to declare services that a child class needs to accomplish. ቻይልድ ክላሶቻችን እንዲሰሩት ብቻ፣ ፓረንት ክላሳችን ምንም አይነት ስራ ሳይሰራ እንደ ቴምፕሌት እንዲቀመጥ ብቻ ስንፈልግ የምንፈጥረው የክላስ አይነት ምን ይባላል? አብስትራክት ክላስ ይባላል። አብስትራክት ክላስ ኢንስታንሺየት አይደረግም። አብስትራክት ክላስ አትሊስት አንድ አብስትራክት ሜትድ ይኖረዋል።
ያን አብስትራክት ሜትድ ደግሞ ልጆቹ ኢምፕሊመንት ያደርጉታል። ይሄንን ክራይቴሪያ የሚያሟላ ክላስ ምን ይባላል? አብስትራክት ክላስ ይባላል። ኢንስታንሽት የማይደረግ አብስትራክት ሜትድን ዲፋይን የሚያደርግ የአብስትራክት ሜትድ በልጆቹ ክላሶች ኢምፕሊመንት የሚደረግ እና ለጀነሪክ ፐርፐስ ለአጠቃላይ አገልግሎት እና ሰርቪሶቻችንን ዲክሌር ለማድረግ የምንጠቀምበት ክላስ አብስትራክት ክላስ ይባላል። ኢንስታንስ ቫሪያብሎች ሊኖሩትም ይችላሉ፣ ላይኖሩትም ይችላሉ። ግን አብስትራክት ተብሎ ነው ዲፋይን የሚደረገው። ዋናው ኮንሴፕቱ ምንድን ነው? ልጆቹ ያንን አብስትራክት ክላስ እና ዲፋይን ያደረገውን አብስትራክት ሜትድ መተግበር አለባቸው፣ መሙላት አለባቸው። አንድ ክላስ አብስትራክት ክላስ ለመሆን ፋይናል መሆን የለበትም፣ ስታቲክ መሆን የለበትም። ለጊዜው እነዚህን ማቆየት እንችላለን። እነዚህን ኮንሴፕቶች ምሳሌ ሜሴጅ የሚባል ክላስ ሊኖረን ይችላል። ከዛ ሜሴጅ የሚባል ክላስ 3 ክላሶች ኢንሄሪት ሊያደርጉ ይችላሉ፣ ሊወለዱ ይችላሉ። ቴክስት ሜሴጅ፣ ቮይስ ሜሴጅ እና ፋክስ ሜሴጅ እና ደግሞ አንድ አብስትራክት ክላስ ሊኖራቸው ይችላል። ሜሴጅ የሚባል ወይም ደግሞ ጌት ሜሴጅ የሚባል ማለት ነው። እዚህ ጋር በጀመርናቸው ምሳሌዎች ላሳይሽ። አሁን አፕሊኬሽን ጋር ልምጣ። አፕሊኬሽን መሮጥ ሲጀምር ከዚህኛው ፕሮግራም ነው የሚጀምረው። 2 ኢምፕሎይ አበበና ከበደ የሚባሉ ፈጠርኩኝ ኦብጀክቶች። ኢምፕሎይ ከፐርሰን ክላስ ነው ኢንሄሪት ያደረገው እና ደግሞ ፐርሰን የሚባል ራንደም ፐርሰን ተሰማ የሚባል ፈጥሬ ያለው። ሌላ ደግሞ አየለ የሚባል ማናጀር አለ፣ ፕሮግራሜ ይሰራል። አሁን ፐርሰንን ይሄንን ክላስ በቃ ጀነሪክ ለሆነ አገልግሎት ብቻ የሚውል ነው። አሁን በመስሪያ ቤት ውስጥ ፐርሰን ብሎ ነገር ሊኖር አይችልም። ፐርሰን ካለ ወይ ሰራተኛ ነው ወይ ማናጀር ነው፣ ከሁለት አንዱ ነው። ስለዚህ ፐርሰን አብስትራክት ነው መሆን ያለበት፣ ጀነሪክ ነው መሆን ያለበት። ሪያላይዝ በራሱ ሊደረግ አይችልም፣ በራሱ ኦብጀክት ሊፈጠርለት አይችልም ብዬ ሳስብ በራሳቸው ኦብጀክት የማይፈጠርላቸው ክላሶች ምንድን ናቸው? አብስትራክት ክላሶች ናቸው። ይህንን አብስትራክት ክላስ ወደ አብስትራክትነት ቀይረዋለሁ። ምን ብዬ? አብስትራክት ብዬ ማለት ነው። ልክ ይህንን ኪወርድ ሲይዝ ይሄ ክላስ ምን ሆነ? አብስትራክት ክላስ ሆነ ማለት ነው። ግን ሙሉ ለሙሉ አብስትራክት ክላስ አልሆነም። አንድ ያላሟላው ነገር አለ። ያላሟላው ነገር ምንድን ነው? አብስትራክት ሜትድ ዲፋይን ማድረግ አለበት። አብስትራክት ላለው አብስትራክት ስትሪንግ ምን ልበል? ሴንድ ዌልካም ሜሴጅ ዌልካም ሜሴጅ ሴንድ አድርግ የሚል አብስትራክት ሜትድ ዲፋይን አደረኩለት። ናው ፐርሰን አብስትራክት ክላስ ነው ማለት ነው። አብስትራክት ክላስ ማለት በራሱ ኢኒሺያላይዝ የማይደረግ ወይም ለራሱ ኦብጀክት መፍጠር የማያስፈልገን ለጀነሪክ አገልግሎት እንደ ቴምፕሌት ብቻ ሆኖ እንዲቀመጥ የሚያስፈልገን ክላስ አብስትራክት ክላስ እንለዋለን። አሁን ማናጀር ጋር ስንሄድ ችግር ተፈጥሯል። ምን አርጉ ይለናል? ማናጀር ከፐርሰን ክላስ ነው የመጣው፣ አብስትራክት ክላስ ዲፋይን ተደርጓል። ስለዚህ ኢምፕሊመንት አድርገኝ ይላል። ኢምፕሊመንት ሳደርገው እንዲህ ላለው ለምሳሌ ይሄኛውን ላጥፋው። ኢምፕሎይ ምን ይላል? ሪተርን ዌልካም ሜሴጅ ሁሉም ሰራተኛ ማስተላለፍ አለበት ነው አደለ? ዌልካም ሜሴጅ መላክ አለባቸው ሁሉም ሰራተኞች ነው። ይሄኛው ዌልካም ቱ ማናጀርስ ቲም ይላል። በተቃራኒው ሰራተኞች ጋር ስመጣ ሰራተኞችም ከፐርሰን የመጡት ያንን አብስትራክት ሜትድ ኢምፕሊመንት ማድረግ አለባቸው። ሴንድ ዌልካም ይሄ ሜትድ ዲፋይን የተደረገው ፐርሰን ውስጥ ነው፣ አብስትራክት ነው። ዳትስ ዋይ እዚህ ጋር ኦቨርራይድ የሚለውን ሜትድ የምታዩ ለዛ ነው። ማናጀር ተሰርቷል። ኢምፕሎይ ጋር ስመጣ ኢምፕሎይ ደግሞ ምን ይበለኝ? ሪተርን ምን ይበል? ዌልካም ቱ ኤምፕሎይ ግሩፕ ይበል ማለት ነው። ሪያላይዝ አደረግኩት ማለት ነው። ማናጀር እንዲሆነው ተሰራ።
ኢምፕሎይ እንዲሆነው ተሰራ። አሁን እዚህ ጋር እንምጣ። ቅድም ፐርሰን የሚባል ሰው ፈጥሬ ነበር አይደለ? አሁን እዚህ ጋር ምን ይለኛል? ፐርሰን ኢዝ አብስትራክት ካኖት ቢ ኢኒሺያላይዝድ። ከዚህ በኋላ ፐርሰን ብዬ ሰው መፍጠር ወይም ሰራተኛ መፍጠር አልችልም። በመስሪያ ቤት ውስጥ ምን አይነት ሰው? ሰራተኛ ወይስ ማናጀር? ሴንስ አይሰጥም ማለት። ስለዚህ ከአብስትራክት ክላስ ኦብጀክት መፍጠር አይቻልም። ሶ በዚህ ምክንያት ይሄኛው ስቴትመንት ከዚህ በኋላ አያስፈልገንም ማለት ነው። ይሄ ኮንሴፕት በፕሮግራሚንግ በኦብጀክት ኦሪየንትድ ፕሮግራሚንግ አንድ ነገር ይሆናል ማለት ነው። አሁን ሁሉም ነገር ተስተካከለ። አበበ ጌት ሴንድ ዌልካም ሜሴጅ፣ አየለ ሴንድ ዌልካም ሜሴጅ ብዬ ልጥራ። ማናጀር እና ኢምፕሎይ ናቸው። ይሄ ፕሮግራም ላሩጥ። ኦኬ ይሄኛውን ፕሮግራም እየጠራብኝ ነው። ስለዚህ ይህንን ከዚህ በኋላ አልፈልገው። ሴፍሊ ዲሊት። ኦኬ አሁን አፕሊኬሽን ላይ ነኝ። አፕሊኬሽን ላይ ራን ዲስ ፋይል። ኦኬ ኢምፕሎይ 1 ዌልካም ቱ ኢምፕሎይ ግሩፕ፣ ማናጀር 1 ዌልካም ቱ ማናጀርስ ግሩፕ አለኝ። ሁለቱ ሜቶዶች ዲፋይን የተደረጉት በየራሳቸው ክላስ ነው። ዲክላሬሽናቸው ግን ወይም ደግሞ አብስትራክት ክላስ ሜቶዱ ግን የመጣው ከማን ነው? ከፐርሰን ነው። ከአብስትራክት ክላስ ማለት ነው። ዲስ ኢዝ አብስትራክት ክላስ። የአብስትራክት ክላስ ኮንሴፕት ይሄ ነው። ሌላው ነገር ኢንተርፌስ ነው። ኢንተርፌስ በጃቫ ምን ማለት ነው? ስለ አብስትራክት ክላስ ከተነሳ ኢንተርፌስ ይነሳል። ሶ ኢንተርፌስ ምንድን ነው? ኢንተርፌስ ልክ እንደ አብስትራክት ክላስ ነው። ግን ከአብስትራክት ክላስ የሚለየው ምንድን ነው? ኢንተርፌስ በኢንተርፌስ ኮንሴፕት ዲክሌር የምናደርጋቸው ሜቶዶች አብስትራክት ብለን አይደለም። አብስትራክት ክላስ ኢንተርፌስ ኮንስትራክተር አይኖረውም እና ኢኒሺያላይዝ ወይም ደግሞ ኢንስታንሽት አይደረግም ወይም ደግሞ ኦብጀክት በራሱ አይፈጠርበትም። ኢንተርፌስ ኮንትራክት ነው። ያንን ኮንትራክት ማን ነው ኢምፕሊመንት የሚያደርገው ወይም የሚፈጽመው? ከዚህ ጋር ከኢንተርፌስ ጋር ውል የሚገቡ ክላሶች ናቸው። ሶ ኢንተርፌስ ኢስ ጀስት ላይክ አን አብስትራክት ክላስ። ግን ከአብስትራክት ክላስ የሚለየው ኢትስ ኖት ኤ ክላስ አንደኛ፣ ሁለተኛ የራሱ የሆኑ ኢንስታንስ ቫሪያብሎች አይኖሩትም፣ ኮንስትራክተር የለውም እና ኢንተርፌስ ምንድነው? ኮንትራት ነው። ያንን ኮንትራት ማን ነው ኢምፕሊመንት የሚያደርገው? አብረውት የገቡት ወይም ደግሞ ከሱ ጋር ውል የገቡ ሌሎች ክላሶች ናቸው። ኢንተርፌስ የሚፈጠረው ኢንተርፌስ የሚባል ሌላ ኪወርድ ተጠቅመን ነው። ማንኛውም ከኢንተርፌስን ወይም ደግሞ ይህን ኮንትራት መዋል የሚፈልግ ክላስ ኢምፕሊመንት የሚለውን ኪወርድ ይጠቀምና ወደ ስራ ይገባል ማለት ነው። ሶ ኢንተርፌስ ኢዝ ኤ ኮንትራት ዳት ዲክሌር a set of actions that needs to be implemented by another class. so ኢንተርፌስ ክላስ አይደለም። ክላስ ካልሆነ ደግሞ ኢንስታንስ ቫሪያብሎች የሉትም፣ አብስትራክት ኮንስትራክተር የለውም ማለት ነው። ምሳሌ ስፒከር የሚባል ኢንተርፌስ ቢኖረን ስፒከር ማለት ነው ፖለቲሽያን ነው፣ ፕሪስት ነው፣ ሌክቸረር ነው። ከሶስቱ አንዱ ሊሆን ይችላል ማለት ነው። ሶ ኢንተርፌስ ሜተድ ነው የሚሰጠን። ያንን ሜተድ ኢምፕሊመንት የሚያደርጉት ክላሶች ኦቨርራይድ ያደርጉታል ማለት ነው። እሺ ምሳሌ ልስጥሽ። በምሳሌ ሲሆን በጣም ይቀላል። እሺ ኢምፕሎይ ፕሮግራሚ ውስጥ አንድ ጃቫ ኢንተርፌስ ፈጠርኩኝ። ያ ኢንተርፌስ ምንድን ነው? ሳላሪ ሳላሪ ኢንፎ የሚባል ኢንተርፌስ ፈጠርኩኝ። ኦኬ ይሄ ኢንተርፌስ እንበለውና አንድ ሜተድ አለው ፐብሊክ
ፐብሊክም አያስፈልገኝም። ኢንት ጌት ነው ካልኩሌት ወይም ደግሞ ዲተርሚን ልበለው። ሳላሪ ዲተርሚን አርግ የሚባል አንድ ሜተድ አለው ልበልሽ። ይሄ ሳላሪ ኢንፎርሜሽን ነው። ሰው ማንኛውም ሰራተኛም ሆነ ማንኛውም ማናጀር ሳላሪ ሊኖረው ይችላል አይደል? ሰው ያንን ሳላሪ ማስተላለፍ ከፈለግን እዚህ ጋር መጥቼ ወይም ደግሞ ሳላሪ ኢንፎርሜሽን መስጠት ከፈለግን እነዚህ ክላሶቼ የሳላሪ ኢንፎን ኢንተርፌስ ወይም ደግሞ ኮንትራት እንዲገቡ ላረግ ይችላለሁ። ኮንትራት ሲገቡ እንዴት ነው? ኢምፕሊመንትስ የሚለውን ኪወርድ ተጠቅመው ነው። ኢምፕሊመንት ሳላሪ ኢንፎ። አሁን ይሄ ሜተድ ይሄ ክላስ ይሄን ሳላሪ ኢንፎ ከዚህ ሳላሪ ኢንፎ ጋር ውል ገባ ማለት ነው። አሁን ማናጀር ጋር መጥቼ ኢምፕሊመንት ልበል። ኢምፕሊመንት ሳረግ ዲተርሚን ሳላሪ የሚል ሜተድ መጣ። ሶ ሪተርን 5000 ደሞዜ 5000 ነው። የማናጀር ደሞዝ 5000 ነው ወይም ደግሞ 50000 ነው። ለምን ይነሰው 50000 ነው አልኩኝ። ሶ እዚህ ጋር መጣሁኝ ማናጀር 50000 ደሞዝ አለው። ሶ ሳላሪ ኢንፎርሜሽን ምን አረኩኝ ማለት ነው ሰጠው ወይም ሳላሪ ኢንፎርሜሽን የማቀበል ውል ውስጥ ገባሁኝ ማለት ነው። ውል ውስጥ ከገባሁኝ ደግሞ ኦኬ ሳላሪ ኢንፎ የሚባል ውል ውስጥ ገብተሃል። ውል ውስጥ ከገባህ ይሄንን ሜተድ ኢምፕሊመንት ማድረግ አለብህ። ያንን ሜተድ ማናጀር ክላሴ ውስጥ መጣሁኝና ኢምፕሊመንት አደረኩት። ሶ 50000 አሁን እዚህ ጋር መጥቼ አፕሊኬሽን ላይ ማናጀር ክላስ የማናጀር ክላስን ዲተርሚን ሳላሪ ብል ላገኝ ይገባል ማለት ነው። አሁን ይሄን ፕሮግራም ላሩጠው። ኦኬ አሁን ማናጀር ዋን ሳላሪው 5000 ነው ማለት ነው። 50000 ነው ሶሪ። ሶ ይሄ ኮንሴፕት ወይም ደግሞ ይሄ ዴፊኒሽን ምን ይሆናል ማለት ነው? ኢንተርፌስ ይሆናል ማለት ነው። ሶ ኢንተርፌስ እና አብስትራክት ክላስ ይቀራረባሉ። የሚቀራረቡት ምንድነው? አብስትራክት ክላስ እና ለሁለቱም አንድ ሜተድ ዲክሌር ያደርጋሉ። ያንን ዲክሌር ግን ከነሱ ጋር አብሮ የሚሰራው ክላስ ኢምፕሊመንት እንዲያደርገው እንዲተገብረው ይጠብቃሉ። የሚለያዩት ግን አብስትራክት ክላስ አንደኛ ክላስ ነው፣ ሁለተኛ የራሱ ኮንስትራክተር የራሱ ኢንስታንስ ፊልዶች ይኖሩታል፣ ሶስተኛ ጀነሪክ ክላስ ነው። ኢንስታንሽት ባይደረግም ኮንስትራክተር ይኖረዋል ብለናል አይደል? አብስትራክት ኪወርድን ተጠቅመን ነው የምንፈጥረው። አብስትራክት ሜትድ ይኖረዋል። ሜትዱ ራሱ ሲጻፍ አብስትራክት ተብሎ ነው። ዳት ኢዝ የክላስ ክላስ ነው የመጀመሪያው ነገር ማለት ነው። ኢንተርፌስ ግን ከዛ በተቃራኒው ኢንተርፌስ ነው ወይንም ደግሞ ኮንትራት ነው። ዋት ኢዝ ኢንተርፌስ ስትባይ ኮንትራት ነው ካልሽ ዳትስ ኢት፣ ያ ነው መልሱ። በቃ ኮንትራት ነው። ያ ኮንትራት ምን አሉት? የራሱ ተርሞች አሉት። አንደኛ እነዛ ተርሞች በምን ይገለጻሉ? በሜትድ ይገለጻሉ። ይሄንን ሳላሪ ኢንፎርሜሽን የሚባለውን ኮንትራት የሚገባ ሰው የሰዎችን ሳላሪ መናገር አለበት፣ ዲተርሚን ማድረግ አለበት የሚል ሜትድ ወይም ደግሞ ኮንትራት ውስጥ ይገባሉ ማለት ነው። ሶ ሳላሪ ኢንተርፌስ ኢዝ ኤ ኮንትራት ዳት ፕሮቫይድስ ኢምፕሊሜንቴሽን ኦብሊጌሽን ቱ ደ ክላስስ ማለት ነው። ቅድም ስነሳ ምን ብዬሽ ነበር? ለምሳሌ መኪና ኢግኒሽን ሲስተም አለው። ኢግኒሽን ሲስተም ኢንተርፌስ አለው። ኢንተርፌሱ ሞተር ማስነሳ ቁልፍ ነው አይደል? ቁልፍ ማዞር የሚለውን ነገር ያንን ኢንተርፌስ የሰጠን ኢንጂነሩ ነው። ከጀርባ ግን የሚሰራውን ስራ ዊዶን ነው አይደለ? ደሴም ኮንሴፕት እዚህ ጋር ኢንተርፌስ ዲክሌር ስናደርግ ያንን ነው የምናደርገው። ኢንተርፌስ ፕሮቫይድ ስናደርግ ኢምፕሊሜንቴሽኑን ግን ማንን እያስገደድን ነው? ከጀርባ ያሉትን ወይንም ደግሞ እሱን የሚወስዱትን ኢምፕሊመንት የሚያደርጉትን ክላሶች እያስገደድን ነው ማለት ነው። በሪል ታይም ፕሮግራሚንግ ላይ ኤቭሪቲንግ ኢንተርፌስ አለው። ሁሉ ነገር ኢንተርፌስ አለው። ምሳሌ ላሳይሽ ነኝ። አሁን ፕሮዳክሽን ኮድ ላሳይሽ። ትልቅ ኮድ ነው ማሳይሽ። ከዛ ውስጥ ትንሽ ሳምፕል ነው ወስጄ ማሳይሽ። ለምሳሌ ይሄ የቢዲንግ ሲስተም ነው። እነዚህ ሁላ ክላሶች አሉት። አሁን ስለ ቢደር የሚያወራውን አንድ ክላስ ላሳይሽ። አሁን ቢደር ሰሌክተር
ቢደር ሴሌክተር ኢንተርፌስ ነው። ይሄ ኢንተርፌስ ነው ምናምን ተጽፎለታል። ይሄ ጃቫ ዶክ አለው፣ ኮሜንት አለው ምን እንደሚሰራ ደን አንድ ሜትር ነው ዲፋይን የተደረገው። እነዚህን ፓራሜትሮች ይወስዳል። ኦኬ ዲስ ኢዝ አን ኢንተርፌስ። ኢምፕሊሜንቴሽን ክላሱ ላይ ስንመጣ ማለት ነው ኢምፕሊሜንቴሽን ክላሱ ትልቅ ነው። ይሄኛው ክላስ ይሄን ኢንተርፌስ ኢምፕሊመንት ያደርጋል። ዞ አፍተር ኦል ይችን ነገር ፕሮቫይድ ያደርጋል። የዚችን ኢምፕሊሜንቴሽን ፕሮቫይድ ያደርጋል። ውስጡ ግን ኢምፕሊሜንቴሽኑ ብዙ ነው፣ ብዙ ኮድ አለው። ቤዚክ ነገሩ ኮንትራት ገብቷል። ኮንትራቱን የመፈጸም ግዴታ አለበት። ዳሴም ቲንግ ብዙ ሁሉ ነገር ሲጻፍ እንደዛ ነው። ኢንተርፌስ አለ፣ ከዛ በኋላ እንትን አለ። ኢንተርፌስ አለ፣ ከዛ በኋላ ኢምፕሊሜንቴሽን አለ። ኢንተርፌስ አለ። ይሄ አሁን ኢንተርፌስ ነው። ከሌላ ኢንተርፌስ ይወለዳል፣ ኤክስቴንድ ያደርጋል። እነዚህ ሜቶዶች ፕሮቫይድ ያደርጋል። ኢምፕሊመንት የሚያደርገው ሰውዬ ግን ማለት ነው ለዛ ያንን ኢምፕሊመንት የማድረግ ግዴታ አለበት። ያንን ኢምፕሊመንት የማድረግ ግዴታ አለበት። ይሄ የኦብጀክት ኦሪየንትድ ፕሮግራሚንግ ኮንሴፕት ነው ማለት ነው። ግድንግድዬ ኮንሴፕት ነው። ዲስ ኢዝ አናደር ቲንግ። ኢንሄሪታንስ እና አብስትራክት ክላስ በዛ ነው የሚለያዩት። ኦኬ ስለ መልቲፕል ኢንሄሪታንስ ጃቫ ሲንግል ኢንሄሪታንስ ነው ሰፖርት የሚያደርገው። መልቲፕል ኢንሄሪታንስ ወይንም ደግሞ በአንድ ጊዜ ከሁለት ቤተሰቦች መወለድ አይቻልም። በአንድ ጊዜ እዚህ ጋር መጥቼ ፕሮግራሜ ላይ ማለት ነው ማናጀር ኤክስቴንድ ፐርሰን ፕላስ ሌላ ነገር ምናምን ማለት አልችልም። በጃቫ ከአንድ ክላስ ነው ኤክስቴንድ ማድረግ የሚቻለው፣ ግን መልቲፕል ኢንተርፌሶችን ኢምፕሊመንት ማድረግ ይቻላል። that's possible. ኦኬ እሺ ሶስተኛው እና የመጨረሻው የኦብጀክት ኦሪየንትድ ፕሮግራሚንግ ፕሪንሲፕል ምንድን ነው? ፖሊሞርፊዝም ነው። ፖሊሞርፊዝም ማለት ሃቪንግ መኒ ፎርምስ ማለት ነው። ሃቪንግ መኒ ፎርምስ መኖር ማለት ፖሊሞርፊዝም ይባላል። ፖሊሞርፊዝም ኮምፓይል ታይም ፖሊሞርፊዝም እና ራን ታይም ፖሊሞርፊዝም የሚባል አለ። ኮምፓይል ታይም ፖሊሞርፊዝም ማለት ሜትድ ኦቨርሎዲንግ ነው። ራን ታይም ፖሊሞርፊዝም ደግሞ ሜትድ ኦቨርራይዲንግ ይባላል። ፖሊሞርፊዝም መኒ ፎርም፣ አንድ ኦብጀክት የተለያየ ፎርም ሊኖረው ይችላል። ያ በኦብጀክት ኦሪየንትድ ፕሮግራሚንግ ምን ይባላል? ፖሊሞርፊዝም ይባላል ማለት ነው። ምሳሌ ላሳይሽ። በምሳሌ ሲሆን ይቀላል። እሺ ለምሳሌ ፐርሰን ኢምፕሎይ ክላስ አለን። የኢምፕሎይ ክላስ ኮንስትራክተራችንን እንየው። ኢምፕሎይ ክላስ ኮንስትራክተራችን እንዲህ ነው አይደል? ዴት ኦፍ በርዝ ከማናጀር ጋር ላስተያየው እንደዛ ነው። ኦኬ ችግር የለውም። አሁን አፕሊኬሽን ጋር ልምጣ። ኦኬ አሁን ኦብጀክት እየፈጠርኩኝ ነበር ቅድም። አበበ የሚባል ኦብጀክት ፈጥር፣ ከበደ ለጊዜው ላስወግደው። ኢምፕሎይ ብዬ ነው የፈጠርኩት፣ ግን ኢምፕሎይ ከማን ነው የመጣው? ከፐርሰን ነው የመጣው አይደል? አሁን ምን ላደርግ? እዚህ ጋር ልምጣና ኢምፕሎይ አበበ ከማለት ይልቅ ፐርሰን አበበ ልበል። ፖስብል ስቲል እየፈጠርኩ ያለሁት ኢምፕሎይ ነው እንዳትምታችንን፣ ግን አሳይን ያደረግኩት ፐርሰን የሚባል ፊልድ ላይ ነው። ፐርሰን አብስትራክት ክላስ ማለት ነው። የፐርሰን ኦብጀክት ስላልፈጠርኩኝ ኒው ፐርሰን ስላላልኩኝ መብቴ ነው። አሁንም አየለን ፐርሰን ልበለው። ኦኬ አሁን ይሄኛው ከዚህ በኋላ አያስፈልገኝም። ሁለቱም ፐርሰን ናቸው። እዚህ ጋር ካየሻቸው ፐርሰን አበበ፣ ፐርሰን አየለ። አሁን ይሄንን ሜትድ ወይም ደግሞ እዚህ ጋር ያለውን የፈጠርኩበትን ሌላ ክላስ ላይ ነው የፈጠርኳቸው እነዚህንም ብዬ ላስብ እችላለሁኝ። በአጠቃላይ ግን እዚህ ጋር መጣና ፐርሰን አበበ ዳት ሴንድ ዌልካም ሜሴጅ፣ አየለ ዳት ሴንድ ዌልካም ሜሴጅ ስል የማገኘው ሜሴጅ ይሄንን ነው። ለኢምፕሎይ ዋን ወይም ለፐርሰን ዋን አበበ ብዬ ላልኩት ዌልካም ቱ ኢምፕሎይ
ማናጀር ብዬ ላልኩት ደግሞ ወይም ደግሞ አየለ ብዬ ላልኩት ዌልካም ቱ ማናጀር ሆነ። ሁለቱም ግን ካየሻቸው አንድ ፐርሰን ናቸው። ይሄ ምን ይባላል? ራንታይም ፖሊሞርፊዝም ይባላል። ሴንድ ዌልካም ሜሴጅ ዲፋይን የተደረገው የት ነው? ፐርሰን ጋር ነው። ልብ ብለሽ ይልኝ እዚህ ጋር መጥቼ ሜቶዱን ሳየው የሚሄደው አብስትራክት ክላሱ ላይ ነው፣ ፐርሰን ላይ ነው። ምክንያቱም ፐርሰን ተብለው ዲፋይን ስለተደረጉ። ግን ትክክለኛው ሜሴጅ ያወጣልኝ ራንታይም ላይ ኦኬ ይሄ ፐርሰን ምን አይነት ፐርሰን ነው ብሎ ሲጠይቅ ኢምፕሎይ ነው ወይም ደግሞ ማናጀር ነው የሚል መልስ ስላገኘ ነው። ይሄ ኮንሴፕት ፖሊሞርፊዝም ይባላል። መኒ ፎርምስ አበበ ወይም አየለ መኒ ፎርም አላቸው። ኢዘር ኢምፕሎይ ኦር ኢዘር ማናጀር መሆን ይችላሉ። አት ራንታይም ፕሮግራሙ እየሮጠ እያለ ማለት ነው። ሶ ይሄ ሜትድ አይሚን ይሄ ራንታይም ፖሊሞርፊዝም ወይም ደግሞ ሜትድ ኦቨርራይዲንግ ይባላል። ለምን ሜትድ ኦቨርራይዲንግ ሆነ ተናገር ካልሽኝ እዚህ ጋር ራሱ ኦቨርራይድ ተብሎ ነው አኖት የተደረገው። ኦቨርራይድ ተደርጓል። ይሄ ሜትድ ራንታይም ነው ሪዞሉሽኑ ማለት ነው። ወይም ደግሞ ራንታይም ላይ ነው ማን ምን እየሰራ እንደሆነ የሚለየው ወይም ደግሞ የሚታወቀው። ግን ኮምፓይል ታይም ኦቨርሎዲንግ ወይም ደግሞ ኮምፓይል ታይም ፖሊሞርፊዝም ከፈለኩኝ ሴት ኔም ብዬ ስትሪንግ ኔም ስትሪንግ አናዘር ኔም ብዬ ኔም ኢዝ ኢኳል ቱ አናዘር እንዲህ ብል ይሄኛውን ዚስ ልበለው። አሁን ይሄኛውንም ዚስ ልበለው። አሁን ሁለት ሜቶዶች ኖረውኝ ሁለቱ ሜቶድ አንድ አይነት ስም አንድ አይነት ሪተርን ታይፕ ኖሯቸው በፓራሜትር ከለዋወጥኳቸው ግን ይሄ ሜቶድ በሌላ መንገድ እየጻፍኩት ነው። ኦቨርሎዲንግ ይባላል ወይም ደግሞ ኮምፓይል ታይም ፖሊሞርፊዝም ይባላል። አሁን አትጨነቂ፣ ልዩነታቸው ኦቨርሎዲንግ እና ኦቨርራይዲንግ እዚህ ጋር እንደ ቀልድ ቅድም ዘልዬ የመጣሁት ይሄኛውን ኮንሴፕት ነው። በአጠቃላይ ፖሊሞርፊዝም አንድ የኦብጀክት ኦሪየንትድ ኮንሴፕት ነው። መኒ ፎርምስ ማለት ነው። ሶ አንድ ኦብጀክት ትክክለኛ ሼፑን ፕሮግራማችን ሲሮጥ ሊያገኝ ይችላል። ፕሮግራም ስናደርግ ኮድ ስናደርግ ግን አጌንስት ደ ኢንተርፌስ ወይም ደግሞ አጌንስት ደ አብስትራክት ክላስ ኮድ ልናደረግ እንችላለን። ይሄ ኮንሴፕት ፖሊሞርፊዝም ይባላል። የኦብጀክት ኦሪየንትድ በቃ ትልቁ ኮንሴፕት ፖሊሞርፊዝም ነው። ከባዱም ትልቁም ኮንሴፕት። ከባድ ያልኩሽ ለምንድን ነው? አሁን በትናንሽ ፕሮግራም በእንደዚህ እንዲህ መለየት ቀላል ነው። በቀላሉ እንዲህ ይለያል። እዚህ ጋር ይቺ ፐርሰንማ እየለናት እዚህ ጋር ኢምፕሎይ ብለህ ፊት ለፊት ጽፈህልኝ የለ እንዴ ልትይኝ ትችላለች። ኦኬ ያው ጽፍ ይሄኛውን ፊት ለፊት ስለጻፍኩት ይሆናል። ግን ትልቅ አፕሊኬሽን ዌብ አፕሊኬሽን ምናምን ስንሰራ ምን መጥቶ እዚህ ጋር እንደሚቀመጥ አላውቅም። አትራን ታይም ግን ኮምፒውተሩ ራሱ ፕሮግራሙ ራሱ ምን አይነት ኦብጀክት እንደሆነ ዲተርሚን ያደርጋል። ከምኑ ተነስቶ? ከፓረንቱ ተነስቶ። ያ ኮንሴፕት ወይንም ደግሞ መኒ ፎርም መያዝ ፖሊሞርፊዝም ይባላል። ሶ ፖሊሞርፊዝም መኒ ፎርም፣ ኢንካፕሱሌሽን ኢንፎርሜሽን ሃይዲንግ፣ ኢንሄሪታንስ ኢዝ ኤ ሪሌሽንሽፕ ወይም ደግሞ ፓረንት ቻይልድ ሪሌሽንሽፕ የኦብጀክት ኦሪየንትድ ፕሮግራሚንግ መገለጫዎች ናቸው። አብስትራክት ክላስ ኢንተርፌስ ቅድም ያልኩሽ ሆነው ማለት ነው። በአጠቃላይ እነዚህ የኦብጀክት ኦሪየንትድ ፕሮግራሚንግ ትላልቅ ኮንሴፕቶች ናቸው። ቀስ ቀስ እያለን እናያቸዋለን። ያልኳቸውም በአንድ ያየናቸው ነው። ሌሎች ቪዲዮዎች እሰራልሻለሁ። ይሄኛው ለነገ ፈተና ብቻ።